አንዳንዶች ቢጠየቁ ከገቡበት መከራና ችግር የተነሳ የሚያብራሩት ጉዳዮች አላ የሚያስለቅስ ጉዳዮች አላቸው አንገት ያስደፋ ጉዳዮች አላቸው የሰበራቸው ጉዳዮች አላቸው ነገር ግን እሱን ለምን ትናገራለህ ይላል እግዚአብሔር ለምን እንደዚህ ትላለህ ማለት የለብህ ማለት የሚገባ ምንድን ነው ስትሉ እኔ ጽኑና ኃያል ሰው አሜን ከቅባቱ ወፍረት የተነሳ ቀንበር ይሰበራል አንኖይንቲንግ ቲቪ እግዚአብሔር እንደዚህ ይላችኋል ጽኑዋናችሁ ይላችኋል አሜን አሜን ኃያላናችሁ ይላችኋል አንድ ሰው አሜን አላለም እርሱ የሁላችን አባትና አምላክ የሆነው እግዚአብሔር ለእናንተ እንዲላችኋል ኃያላናችሁ ጽኑዋናችሁ ይላችኋል ምናልባት ከዚህ በላይ አሜን ማለት ከቻላችሁ አንድ ጊዜ ደግሜ እናገራለሁ የሰራዊቱ ጌታ ቅዱስ እግዚአብሔር ዛሬ እንደዚህ ይላችኋል ጽኑዋንና ኃያላናችሁ አሁን አሁን ትክክል ነው ጽኑዋንና ኃያላናችሁ ኢየሱስ የተባረከ ይሁን አሜን አሜን ጽኑዋንና ኃያልነት ወይም ደግሞ ጽናትና ኃያልነት ብላችሁ ርዕስ ልትይዙ ትችላላችሁ እግዚአብሔር እንደተናገራችሁ እንደዛው መልእክቱን በርዕስ ደረጃ ማስቀመጥ ትችላላችሁ እግዚአብሔር ይባረክ መሪ ጥቅስ አድርጌ የማካፍለው ቃል ኢሳይያስ ምዕራፍ 40 ቁጥር 27 ላይ ያለውን ቃል ነው ቃሉ እንደዚህ ይላል ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፋለች ለምን ትላለህ ለምንስ እንዴት እናገራለህ አላወቅምን አልሰማህምን እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው አይደክምም አይታከትም ማስተዋሉም አይመረመርም አሜን ለዚህ ቃል አጨብጭቦ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፋለች ለምን ትላለህ ለምንስ እንዴት እናገራለህ ሃሌሉያ ይህን ቃል በርግጥ ከመጽሐፍ ቅዱስ ከአርባኛው የኢሳይያስ መጽሐፍ ላይ አነበብኩ እንጂ አንዳንድ ጊዜ ራሳችንን አይተን ራሳችንን ተመልክተን ራሳችንን ገምግመን ለራሳችን የምናወጣው ስም አለ ወይም ራሳችንን የምናስቀምጥበት ቦታ አለ ይህንን ቦታ የሰጠነው ወይም ለራሳችን ግምት ያስቀመጥነው ወይም ራሳችንን የምንገልጥባቸውን አንድ መልክ በላያችን ላይ የጠራንበት ምክንያት ከምናልፍበት ወይም ደግሞ በህይወታችን ከሚመጡ ቻሌንጆች ጋራ ያለንን አቅም ኮምፔር ስናረገው የማይቻል ሆኖ የማይታለፍ ሆኖ የማይቀመስ ሆኖ የማንታገለው ሆኖ ስናገኘው ለራሳችን የምናወጣው ስም አለ እርሱም ምንድነው አልችልም ደካማ ነኝ በቃ እግዚአብሔር አይሰማኝም እንና ብዙ እንደዚህ የሚመስሉ ነገሮችን እናገራለን እግዚአብሔር ግን ሁሉ ጊዜ እንደዚህ ለምትሉ ሰዎች ወይም ለሚሉ ሰዎች አይዟችሁ እንኳን አላችሁ ያላችሁት ነገር ትክክል ነበር ብሎ ሲስማማ በመጽሐፍ ቃል አታዩ ወዲያውም እንደውም እንደዚህ ብሎ ነው የሚናገረው ለምንድነው እንደዚህ የምትናገረው ለምንድነው እንደዚህ የምትዩ ለምንድነው እንደዚህ የምታወራው ለምንድነው እንደዚህ የምትናገሩት ለምንድነው ለራስህ ስም ያወጣው ለምንድነው ለራስሽ ስም ያወጣሽው እንደዚህ ብለሽ እንደዚህ አይነት ቦታ የድካም ቦታ አልችልም የሚል ቦታ በቃኝ የሚል ቦታ መረኝ የሚል ቦታ እንዴት ራስሽን ታስቀምጫለሽ የሚል መንፈስ ወይም ሐሳብ ያለው ቃል ሲመልስ ነው የምታዩት ያዕቆብ በብዙ ማግረምረም ውስጥ በብዙ ጥያቄ ውስጥ ሆኖ አሁን እንደምላቸው አይነት ነገር በተናገረ ጊዜ ልክ ነበርክ የገብጠመህንና የሆነብህን ነገር መሰረት አድርገህ እንዲህ እኮ መናገር ነበረብህ ሲሉ አታዩ ለምን ትናገራለህ ለምን እንደዚህ ትላለህ ለምንድን ነው እንደዚህ የምታወራው አንተ እኮ እንደዚህ አይደለህም የሚል ሐሳብ ያለው ቃል ሲናገር ታያላችሁ ለምንድን ነው እግዚአብሔር እንደዚህ የሚናገረው ካላችሁ እግዚአብሔር ሲጀመርም የኛንና ያንተን ወይም የኔን የኛን አቅም መሰረት አድርጎ የሚሰራ ሳይሆን በራሱ ኃይልና ችሎታ አንተን በማብቃት የሚገለጥ አምላክ ነው። ስለዚህ ሰው መቼውንም ጊዜ በማጉረምረም የስንፍና ቃል ሲናገር እግዚአብሔር ተስማምቶ አያውቅም።
سي عند سو جوچونا انستو اني حيالنا صنو سو نني بال وديوم اغزابير دس يميلو اني حيالنا صنو سو نني ستلو ويم اغزابير يالاچون ستلو ارسو ياياچون ستونو نو اغزابير دس يميسنيو زاري عند سو كافو لاي منم انكون دكاما بيون منم انكون يغطمو تشالنج بزو بيون منم انكون مكرا وسط انداله بيتاوقو منم انكون نغروچن مكفات اقم بياطرو زاري حسابون ياللبتن ويم ملايو لاي تاوجون اواج بلايو لاي بميغرم يتنبيت قال شرو اندزي بلو يناغرال اني صنو نحيال سو نينيلا عند سو كزي بلاي چوك بلو اني صنو نحيال سو نينيبال كما سو ايدلهم بلو اقم ابيس ايدلهم بلو ايدلهم بلو تناغر امين انن يمتلوت يننت اقمنا يننت غلبت برغت اون اندمتلوت عينت سلهونه سايحون اغزابير بنانته وس يايون لمالف سلالباچو نو او انداندوش بيتيقو كغبوبت مكرانا شجر يتنسى يميابراروت غدوتش علاچو يمياسلقس غدوتش علاچو انغت ياسدفا غدوتش علاچو يسبراچو غدوتش علاچو نغرغن اسون لمن تناغرال ليلال اغزابير لمن اندزي تلال مالت يلبه مالت يميغبا مندنو ستلو اني صنونا حيال سو امين سي عند سو اغزابيرن تامنو ድካሙን ሳይቆጥር የተደረገበትን ችግር ሰይጣን በላዩ ላይ ያመጣውን ብዙ ኦብስታክሎች ሳይመለከት እግዚአብሔር ያየልህን ለማለት ከፈለክ አንሳና ጅን ድካምህን መሻር የምትችል ከሆነ በትንቢት ቃል ዛሬ ሆነው ተወጣለህ እኔ ጽኑና ኃያል ሰው ነኝ ይባል እኔ በሉስቲ ጽኑ ነኝ ኃያል ነኝ አሜን በኢየሱስ ስም እንደተናገራችሁ እንደዛ ናችሁ ኢየሱስ የተባረከ ይሁን ያቆብን ለምን እንዲትላለህ ለምንስ እንዲትነገራል ትናገራለህ እያለ እግዚአብሔር ሲወቅሰው ታያላችሁ አንዳንድ ጊዜ አጠገባችሁ ያለውን ሰው እንደዚህ በሉት አንተ ራስን ከመታየው በላይ ነህ በሉት አንተ ራስን ከመትቆጥረው በላይ ነህ በሉት አንተ ራስህ በሉት አንቺ ራስሽ በሉት አቅምሽ አልገባሽም አቅምህ አልገባም እንን አቀም በሉ የሰጠህ አባትህ እግዚአብሔር ነው በሉ አሜን አንተ ያደረገህ ነህ እንጂ አንተ የሆንከውን አይደለም አንቺ ያደረገሽ ነሽ እንጂ አንቺ የሆንሽውን አይደለሽም እስኪ አንድ ሰው ጮሆ ኃያል ሰው ነኝ ይበል ጽኑ ሰው ነኝ ይበል በኢየሱስ ስም ናቸው እግዚአብሔር አምላክ ፊት የሆነንን ነገር ክደን የሆነብንን ነገር ሽረን በአምላካችን ታምነን እርሱ ያለንን ወይም እርሱ በእኛ ውስጥ ያየውን ነገር እንድንደግምለት ይፈልጋል ማን ነው በዚህ የሚስማማ ለዚህ ነው እግዚአብሔር ቃል ሲናገር ማንንም ደካማ ቢሆን እኔ ምንድን ነኝ ይበል ብርቱ ነኝ ይበል እንዴ እውነት እኮ ነው ደካማ ቢሆን አለ አዎ ደካሞች ትኖራላችሁ ግን ደካማችሁን አታውሩ እኔ ደካማኝ አትበሉ እግዚአብሔር በዚህ አይስማማም እናንተ ምን ማለት ነው ያለባችሁ ብርቱ ነኝ እስኪ አንድ ሰው ጮሆ እኔ ይበል እስቲ ጽኑ ና በሉ ኃያል ሰው ነኝ ብርቱ ሰው ነኝ በሉ ምክንያቱም በሉ እስቲ እግዚአብሔር በኔ ውስጥ በሉ ያየው በሉ የተመለከተው በሉ ታላቅ ነገር አለ አሜን ከዚህ በኋላ በሉ እስቲ አልስማማም ድካሜን በሉ ስማው ጥቼ ለራሴ አልሰጠውም ስለ ድካሜ በሉ አልናገርም እኔ በሉ ጽኑና ኃያል ሰው ነኝ አሜን አሜን ኢየሱስ ክርስቶስ የተባረከ አረፍ በሉ ጌታ ስሙ ይባረክ አሜን አሜን የእግዚአብሔርን ቃል መሳፍንት ምዕራፍ 6 ላይ ያለውን ቃል ሁላችንም እናወጣለን መጽሐፈ መሳፍንት ምዕራፍ 6 ላይ ያለን ቃል በእውነት የሚያስገርም የእግዚአብሔርን እውነት ማየት ትችላላችሁ መሳፍንት ምዕራፍ 6 የሚናገረው አንድ ጌዲዮን ስለሚባል ሰው ነው በደንብ አድርጋችሁ እንድትሰሙኝ ይፈልጋሉ በዚህ ቃል ላይ በተለይ የእግዚአብሔርም ከ11ኛው ቁጥር ጀምሮ አነባለሁ
የእግዚአብሔር መልአክ መጥቶ በኦፍራ ባለችው በአቢኤር ዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ ልጁም ጌዲዮን ከሚዲያማያን ለመሸሸክ በወይን መጠመቂያው ውስጥ ስንዴ ይወቃ ነበር የ11ኛው ቃል ላይ ያለውን ነገር ከማንበባችሁ ከላይ ከፍ ብላችሁ እኔ በእስራኤል ያየሁት አንድ እኛ በዚ ባለንበት ከተማ ወይም ኢትዮጵያ ውስጥ ድሮዚ ቢሾፍቱ ጎሬ የሚባል አለ ገደል ነው ገደሉ ግን ወደ ታች ወርዶ ጎሪዎች አሉት መደበቂያ ዝቅ ያለውን ጅብ ይገባበታል ከፍ ያለውን አሞሮችና ሰው ሊደርስ የማይችልባቸው ነገሮች ይገባሉ እንትናቸው ጎሬ ናቸው ልክ እንደዚህ አይነት ጎሬ አይንጋዴ የሚባለውን ሸለቆ ተዚላቹ እንደሆነ በሳውል ጊዜ ዳዊትን ያሳድድ የነበረበት ሸለቆ እዛ ሄጄ በአካል አይንጋዴ ሸለቆን አይቻለሁ ተራራ ወደ ላይ 40 ደቂቃ ከወጣችሁ በኋላ ወርዳችሁ የምታገኙት ሸለቆ ነው እዛ ሸለቆ ውስጥ ልክ እንደዚህ እኛ አሁን እንደምናያላችሁ ወይም እንደምላችሁ አይነት ጎሬ ነገሮች አሉ መደበቂያዎች በዛን ጊዜ ሚዲያማውያኖች በእስራኤል ላይ ከመበርታታቸው የተነሳ እስራኤላውያኖች በእነኚህ ጎሬዎች ይሸሸጉ ነበር ይደበቁ ነበር ይሄ ብቻ አይደለም በወይን መጥመቂያ ውስጥ ወይን በሚጠመቅበት በእስራኤል ታሪክ ወይን ትልቅ ቦታ አለው በዛ መጥመቂያ ውስጥ ተደብቆ ከሚዲያማውያን ፍርሃት በግልጽ ሳይሆን ተደብቆ እህል የሚወቃ ጌዲዮን የሚባልም ሰው ነበር አንደኛ እስራኤል ሁሉ የተሸበረበትን ፍርሃት ተመልከቱ ሁለተኛ ጌዲዮን የተደበቀበትና የተሸሸገበትን ቦታ ተመልከቱ በርግጥ ጌዲዮንን በአይኑ የሚያየው ሰው ይህ ሰው ደፋር ሰው ነው ይህ ሰው ኃያል ሰው ነው ማለት በፍጹም አይችልም እንኳን የሚያየው ራሱ ጌዲዮንም ስለራሱ ያለው አመለካከት በሚዲያማውያን ፍርሃት እስራኤል ጎሬ ይፈልጋል እሱ መጥመቂያ ይፈልጋል እዛው ውስጥ ሆኖ ለለት የሚሆን ነገር እየወቃ ተደብቆ የሚኖር ፈሪ ሰው ነበር እስቲ አንድ ሰው ጮሆ ፈሪ ሰው ነበር በሉ ተናገሩ እስቲ ፈሪ ሰው ነበር በሉ ለምን ድነው ካለ ሚዲያማውያን ብዛታቸው እንዳንበጣ ቁጥራቸው ከእስራኤል በብዙ እጥፍ የሚበልጥ ነው ሲወሩም እንዳንበጣ ነው በፊታቸው ተንቀጥቅጠው ነበር በዛን ዘመን የሚኖሩት እና በእስራኤል አንድስ እንኳን ደፋር የለም እግዚአብሔር ግን አይቷቸው ነበር እና መልአኩ መጣና በዚህ መንቀጥቀጥ ውስጥ በዚህ ፍርሃት ውስጥ እንዳለ አንድ ነገር ነገረው ዛሬ የሆነ ነገር ያስፈራችሁ ሰዎች አላችሁ በሽታ ያስፈራችሁ ኑሮ ያስፈራችሁ ዘመን አመታት ራሱ ያስፈራሉ አንዳንድ ጊዜ ይሄን ዘመን አልፈዋለሁ ብላችሁ የምትሉ ሰዎች አላችሁ እዚህ ውስጥ በሆነ ጉዳይ በጣም ትረምብል ሊሆናችሁ እየተሸበራችሁ ያላችሁ ሰዎች አላችሁ ከዚህ የተነሳ ነገሩ ገፍቶ ቢመጣ እኔ እንደማልቋቋመው አውቃለሁ የምትሉ ሰዎች አላችሁ ዛሬ ለእናንተ መልእክት አለኝ አንድ ሰው አሜን ይበል ዛሬ አንድ ሰው አሜን ይበል መልእክት አለኝ መልእክት አለኝ መልእክት አለኝ እግዚአብሔር አምላክ የላካችሁን መልእክት ነግራችኋለሁ መልእክት አለኝ አንድ ሰው አሜን ይበል መቋቋም እንደማትችሉ የሆነ ነገር አሁን ቢመጣ እንደሆነ ይችላልው ብላችሁ ሁልጊዜ ያንን የምትፈሩትን ነገር እየሳላችሁ የምትሸበሩ ሰዎች አላችሁ ዛሬ ለእናንተ መልእክት አለኝ አንድ ሰው ጮሆ አሜን ይበል በዚሁ በስድስተኛው ምዕራፍ 12ኛው ቁጥር ሲደርስ እንደዚህ ይላል የእግዚአብሔር መልአክ ለርሱ ተገልጦ ለማ ለጌዲዮን ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው አንድ ሰው አሜን አላለም እዚህ ውስጥ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን ለምን ተሰደድን በለምን በየጎሬዎች እንኖራለን ለምን እኔ ራሴ ተደብቄ በወይን መጥመቂያ ውስጥ እህል ወቃለሁ ለምን ፈራለሁ ለምን ጠላቶቻችን በላያችን ላይ ከበዱብን ለምን አንተ ከኛ ጋር ሆነ የሚል ጥያቄ እንዳነሳ አባቶቻችንስ እግዚአብሔር ከግብጽ አውጥቶናልና አለው ብለው ይነግሩን የነበረ ታምራት ወዴት አለ አሁን ግን እግዚአብሔር ትቶናል በሚዲያንም እጅ አሳልፎ ሰጥቶናል አለው ቅድም ያዕቆብ እንደተል ትቶናል እግዚአብሔር በሚዲያመንም እጅ አሳልፎ ሰጥቶናል እግዚአብሔር ምክንያቱም ብሎ ጌዲዮን ቢጠየቅ ተመልከት
تملكت هزبون تملكت يتني على إسرائيل غوريوست إني على لوت يتنو وين مت مكاوست من يارك بفرحات إليوكاو سنديوكاو يتعلو يتعلو أنت تنو عيال تلال أبى توشاشيني نجروني نبرة يا تامرات يا تنبيت يتعل بعدو أنت متنال ليلا إني من ورا ليلا بلو بحزن سيم اللي سلته الله ملاكو جن منالو أنت تنو عيال سو إخيابير كام تجار نونا أونتنو أني جديونن بهون، أنتي جديونن بتوني. جديون يتأييك أو نتأييك أن نتأييكم برجت أني متأييك على. مكنياتهم يهون كتوني تا ليلا. ملاكم ملاي ليلا. ملاكم سنو حيالي ليني. أني دعمو بفرات ما يهون لكر. أون عند سوزيوس تال. عند سوزيوس تال. أون كدم هني سنو حيال بلو سنو بيت بيت أني بلو سنو حيال. استيل مالت بتشاب بتشازم بلو سنو حيال. لما لت بتشاب. جنكو وستوني جاي زاره نجاريك أيرار من دون آمين ميلا يسوي اللهم زيوست زاره نجاريك أيرار لا القاتشو جديون راسوني أيه ونديتنا ونكندي أكوب إخيابير تثونا يللهم إخيابير ملاكم متانا أنت تصنو هيالسو إيه هيال يميلون كان كمت عفوست أو تتاتشو بلوش كومنتريوش ستايوت بتلاي كغريكم كهيبروم كولم قوانقوش بطعم يتمتشنن أو تتشالو السوم يهيبرو قوانقوا فتشينو إيه حيال يميلو قال جيبور بميل قال التقال جيبور مالت يمين ناوت تلاتو تشون يميفج بتلاتو تشوفيت يمين بركك تلاتو تشون عردو قرارتو يميس كمت حيلوم أقموم اجيك يبرتا بتلاتو تشو يمين متن حيل يلين لو مالتنو جيبور مالت نما لكم أتو يانن سنف يانن فريسو أنت جبور نهالو زيغا عند سوغا بو لمن دنو اندازي أميلو أي اكزيابير أنت نسيائي أنت راسهن اندم تايوار اللم اكزيابير ميايو أنت نسيائي جبور هونهن ميايي جادي لها نبوسا بري دياما أنت نسيائيش أكما بيس أرغو سايحون فين تيارغي يتلفسفس اندك ايطيما يهونا سايحون تلاتوچون يماي قواقوم سايحون سيايه جيبور شبادا بيابا سابرا دياما اندي سو اميني بال سيايه سيايش جيبور حيال سو سنو سو بتلاتوچون يماي مبركك تلاتوچون يمي متا تلات انو حيال سو هونا اهنو يمي أنت كبير لون سو إخيار سياج أنت غبور نهبلوت إخيار سياج أنشيت أنو نهيال سو نشبيات راسشين بيات باكشين راسشين بلو أنت كبير لون سو أنت عندما تأتي أنت مثله إن أجر أكاثين إن ديت وطاي هون إن أمت إن زمن ألفي هون إيه بشيتا كلا إلا إن ساي هون إن شجر شجرة هون أنت متيون دزينو إخيار سياشكن أنت تنو هيال سو أنت جبور أنت هيال سو هاللويا جو تشون أنسو نا كزار جمرو بلو إني بلو سون دمين أي دلهو إني بلو راسين دمايو أي دلهو إني بلو جبور نين سنو نين بلو حيال نين بلو شبيه تبارس ياما قراغ بو عندان دقزي سوات فتو بتعام تككل نيسر راو ستلوت اندات فالبو ياكو حالنا عدنا قوتو قران دمي قباو سونو قرأي قباو قيديون السفري قن حيالي بالا السفري أنت دفاري بال السودكما أنت جنبرتوني بال نقرأك بوا تكارنو ما تعبت إن قاني كربني على ولي مسلين يا يتحلى تاري على إخيار تطول على تمل كتو استيال تمل كتو إخيار كان تكارنو كدمو هنو بانت هاي المشين النهون النانجرو شيء مسرود يمي فتصموت يمي درجود إخيار كالسي نجار جيت إخيار هاي لينو نميل أما جوفا ريديا ما أنت سوسي هاي لينو يبان. كتاك زيابير هاي لينو. غروتشن عند بهور غروتش يا رتال.
በከፍታዎች ላይ ያስከደኛ የጠላቶችን ከፍታ ያስረግጠኛ እግዚአብሔር ምን ነው ኃይሌ ነው ቀድሞ ነገር ያንተ ኃይል መቼ እዚህ ውስጥ ግምት ተሰጠውና አንተን አይቶ መቼ ይሰራል እግዚአብሔር አንተ ራስህን እንዳንተ መቁጠር አትችልም እግዚአብሔር ያለህን አሜን በለኝ እግዚአብሔር ያለሽን አሜን በይ እስኪ እኔ አንድ ሰው ጮክ ብሎ እንደዚህ እንዲልፈልጋለሁ እኔ ጽኑና ኃያል ነኝ በሉ ይሳካልኛል በሉ ይሆንልኛል በሉ ይፈጸምልኛል በሉ ይደረግልኛል በሉ አሜን አልጨነግፍም በሉ ምክንያቱም በሉ እግዚአብሔር እኔን በሉ እንደዛ አድርጎኛል አሜን አጠገባችሁ ያለው ሰው አንተ ጊቦር ነህ በሉት አንተ ኃያል ሰው ነህ በሉት አንተ ጽኑ ሰው ነህ በሉት የገባው ሰው ያድናል ኢየሱስ አሜን አሜን አንተ ኃያል ነህ አንተ ኃያል ነህ አንተ አይመስልም አይደለ አይመስልም አይደለ አሁን እንዲህ ስልሽ አይመስልም ምክንያቱም ታውቂዋለሽ በትንንሽ እንቅፋቶች እንዴት እንዳለቀሽ በትንንሽ እንቅፋቶች እንዴት እንደወደቅሽ እንዴት አቀማተሽ እንዴት ሁለት ቀን ሶስት ቀን እንዴት ሶስት ወር ሁለት ወር ሳትጸልይ ከእግዚአብሔር ጋር ተኳርፈሽ እንዳለፍሽ ታውቂያለሽ አንቺ አሁን ጽኑ ትባያለሽ አዎ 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 አንቺ ራስሽን እንዳየሽው አይደለም የእግዚአብሔር መልአክ እንደተናገረው ልክ እንደዛ አንቺ ጽኑና ኃያል ሰው ነሽ የበረታሽ ባይመስልሽም በእግዚአብሔር ብርታት ብርቱ ሆነሻል ዛሬ አጠገባችሁ ያለውን ሰው ደካማ እንዳትለኝ በሉት ወዲያው ምን አንተ ያልከኝን አይደለሁም በሉት እኔ በሉት እግዚአብሔር ያለኝ ነኝ እግዚአብሔር ያለኝ ነኝ አሜን ማን ነው አንድ ሰው ዛሬ ጽኑና ኃያል እግዚአብሔር እንደተናገረው እንደዛ ሆኖ የሚወጣ ሰው አያለሁ ጠላቶቹን የሚመታ የጠላቶቹን አንገት የሚያነሳ የጠላቶቹን ቀንበር የሚሰብር በሁሉ ቦታ በከፍታና በክብር የሚኖር አንድ ኃያል ሰው አያለሁ በኢየሱስ ስም ይሆንባቸዋል I am Gibor Amen Don't count me እንደ ፌንት እንደ ተልፈሰፈሰ ነገር ልትቆጥረኛ አትችልም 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 እግዚአብሔር ያለኝ ጊቦር ነህ አለኝ ጽኑ ነህ አለኝ ኃያል ነህ አለኝ አንድ ሰው ጮህ አሜን ይበለኛ ዋው ፋየር ሸራ ባባ ዲያማስ ያው የተነካ ሰው ነው የተነካ ሰው ነው የተነካ ሰው ነው አረ ሻገራለሁ አረ አሜን በሉ ባካችሁ አረ ሻገራለሁ አው ክፉ ነገር አያገኝህም ክፉ ነገር አያገኝሽም ጨለማ አያገኝህም ምክንያቱም ባንተ የታየው ኃያልነት ነው ጽናት ነው አሜን ፓባባሪያ ባሳፒያማ አንድ ሰው ዛሬ በክብር ተሞልቶ ሲወጣ ነው ማየው በከፍታ ተሞልቶ ሲወጣ ነው ማየው በሞገስ ተሞልቶ ሲወጣ ነው ማየው አንድ ሰው የሱ ነገር ተሽሮ ሲወጣ ነው የማየው አይ አም ጊቦር አሜን አሜን ምናልባት ስታይ ደካማ መስላሃለሁ ምናልባት ስታይ የማይሳካለት መስላሃለሁ ምናልባት ስታይ ነገር ማይሆንለት ነገር ግን አብ እግዚአብሔር ሲያየኝ አይ አም ጊቦር እኔ ጊቦር ነኝ እኔ ጽኑና ኃያል ነኝ አሜን የእግዚአብሔር መልአክ ለጌዲዮን ተገለጠለትና የቱ ውስጥ እዛ ወይን መጥመቂያ ውስጥ እዛ የተደበቀበት ቦታ እዛ ሚዲያምን እያሰበ በሚንቀጠቀጥበት ቦታ ተረከዛቸውን እየሰማ በሚሸበርበት ቦታ አንተ ጽኑና ኃያል ሰው እኔ ሌላ ሰው ሁሉ የፈለገ ይመስለኛል ምክንያቱም እንዴት ብሎ ራሱን ይላል እንዴት ብሎ ራሱን ሲያዮቆ አይሆንም እንዴት ሌላ ሰው ነው ማለት አንተ ራስህ አንቺ ራስሽን ጽኑና ኃያል አጠገብ ያለውን ሰው እኔን ነው በሉት አዎ ንገረው እኔን ራሴን ነው በሉት ሌላ ሰው አልፈልግም እኔን ነው የሚለው እግዚአብሔር በሉት እኔን ነው የሚለው ቀድሞ ነገር መቼ ድካምህና ቀድሞ ነገር ላንተ መቼ ባንተ ብርታት ነገሮች ሆኑና የረዳኝ እግዚአብሔር የተመሰገነ ይሁን የተባለው ለዚህ ነው አሜን አሜን በቃ ራስህን ስታየው አንተ ጊቦር እንደሆንክ ወቅ አሜን አሜን
የተሰለፉ ጠላቶች አንተን አይበትኑም አንተ ግን ጠላቶችን ትበትናለህ አንድ ሰው አሜን አላለም የተሰበሰቡ ጠላቶች እጅ ለእጅ ተያዙ ጠላቶች አንተን አያፈርሱም አንተ ግን ታፈርሳቸዋለህ አንድ ሰው ማን ነው አሜን የሚለኝ ሰው የተማከሩ አጀንዳ ያዙ ጠላቶች ወደ አንተ ሲመጡ እግዚአብሔር በሰባት መንገድ እነሱን ይበትናል አንተ አትበተነ ለምን ሲባል አንተ ጽኑና ኃያል ሰው ነህ You are mighty and strong. Hallelujah. And so, oh, enable us to Gibor neng balu. Baunet la chualu. Kazichik anu bohala. Be Yesusim behotachu. Tilalik misikr na tochi metalu. Lemon exiaber anten in the hayyal yadergan. Lemon exiaber anchin in the hayyal yadergan. Kaziyatan asat alat fitish haik omem. Kaziyatan asat alat fitle fitish haik omem. እግዚአብሔር እየመታ ያሳልፋል ሀባዲያ ሪማዲያ ያሃባጋዲያ ሞሶፖ ሪማሃዳባ ያሰማ ራታካ ያባሻቪያ ሸያ ሀጋዲያ ማሰፋ ፓዋ አያም ጊቦር አም ናት ዊክ ደካማ አይደለሁም አይደለሁም በፍጹም አይደለሁም በልባክ ፈሪ አይደለሁም በል ደካማ አይደለሁም ግራ የገባው ሰው አይደለሁም መፍትሄ የሌለው ሰው አይደለሁም አይደለሁም እኔ በሉ ጊቦር ነኝ እኔ ጊቦር ነኝ አይደለሁም አይደለሁም ሰይጣን በመጀመሪያ አንተን የሚመታው አንተ እንደምትቆጥረው ካሳወቀህ በኋላ ነው የሆነ ነገር ብትፈልግ ገንዘብ እንደሌለ ነግሮ አዎ የለኝም ብለ እንድትቀመጥ ነው የሚፈልገው የሆነ ነገር መግዛት ብትፈልግ የሆነ ነገር ቢያምርህ እንደሌላው የሆነ ትልቅ ነገር ፈልጋለሁ ብለ ስትል አታውራ ዝም ብለ ይላል እስቲ ባንክን ተመልከተው ይላል ስታየው ዜሮ ነው በቃ አልችልም ትላል እንደዚህ እንድትል ነው የሚፈልገው አአ ይኖርሃል ለምን ካልከኝ አንተ ጽኑና ኃያል ሰው ጠላቶች ይደነግጣሉ አሜን በጌታ በኢየሱስም እናንተ ከፍታቸውን ትወርሳላችሁ አሜን የታይም እና የኢኮኖሚ ሊሚቴሽን የሚመጣው ካንተ ውስጥ በሚመነጭ ሐሳብ ቢሆንም ያንን ሐሳብ ግን የሚጠቀምበት ጨለማ ነው እንደዚህ አርክ የለኝም በቃ በሙሉ አፍ የለኝም ነው የምትለው እስኪ ይሄንን ስራው አልችልም ምክንያቱም የሚያሳየ ከጉዳዩ ጋር ያንተን አቅም ነው ስለዚህ ያንተን አቅም ከሚሆነው ነገር ጋር ያስተያየ ለብዙ ዘመን አልችልም አይሆንልኝም ብለ ተቀምጣል ዛሬ ግን በጊቦር ይቀየራል how can amen amen የሚል ሰው አለ እዚህ ውስጥ ኦ እግዚአብሔር እኮ ትምክታችንን ሊያራግፈው ሲፈልግ የሰማይ ወፎችን ተመልከቱ አለ አይዘሩም አለ አያጭዱም አለ ነገር ግን በሰለሞን ጊዜ ከነበሩት ከጥበብ በላይ የሚለብሱትን ተመልከቱ እነኚህን አዋፎች ተመልከቱ ይለብሳል ያጌጣሉ አለ ማለት ትምክትን ሊያራግፍ ሲፈልግ እኮ ነው ስላለ አይደለም የምትለብሰው ስላለሽ አይደለም አንቺ የሆነ ቦታ የምትደርሺው አራሜን በይ ስላላችሁ አይደለም እናንተ የናንተ ከፍታ ቀድሞ ነገር ሲወሰል ባላችሁ ኢኮኖሚ የሚወሰል አይደለም በእግዚአብሔር ኃይል ላይ ራቁትነትን ያሳየና ከዛ በኋላ በቃ አልችልም ትላል ዘመኑን ሙሉ ሰው ምን ይላል አልችልም አልሆንም አይሆንልኝም አልችልም አይሆንልኝም ያንተ ቃል በቃ ልክ እንደዚህ እንደ ድግምት የሚደገም ደጋግሞ የሚነገር ቃል ሆኖ አልችልም አይሆንልኝም ጊዜው አይደለም አልተሳካም አልሆነም በቃ ቋንቋ እግዚአብሔር መስክሬ ነው can i prophesy ኤን ቋንቋ ከቮካብለሪያችሁ ውስጥ ያወጣዋል ጌታ የሚያምን አንድ ሰው ጮሆ ዛሬ if he feel like he is mighty የሚያምን ሰው ካለ አሁን ከዚህ ቀን ጀምሮ ይሄንን ደክሞኛል አልችልም አይሳካልኝም አይሆንልኝም ነገሩ የሚቀየር አይደለም የሚሉትን ቃሎች ተቀላላ ከቮካብለሪያችሁ ውስጥ ያወጣዋል
ከቋንቋቹ መካከል ነጥቆ ያስወግደዋል በኢየሱስም እናንተ ጽኑና ኃያል ናችሁ ወይ ሃይማኖት ብዙዎቻችሁን የሰራችሁ ሃይማኖት ነው ለዚህ ነው ለዚህ ነው ሁኔታን ተቀበሉ እየተባለን አደግን አትመናፈሱ አሉ እግዚአብሔር ቃል ያለንን ብለን እግዚአብሔር ቃል የነገረንን ኮንፌስ ማድረግ ሲንፈልግና ስንናገር አትመናፈሱ ዝም ብላችሁ ተቀበሉና ዳነ ተቀመጥ አርፍ አሉ አላርፍም አንድ ሰው ጮሆ አላርፍም ይበል እኔ ይበሉ ራሴን በማይበት አይን ቆጥሬ እንዳስቀምጠው ያባቴ ቃል አይነግረኝም ነገር ግን በሉ ስንፍናን እየሻርኩ ድካምን እየሻርኩ በትንቢት ቃል በሉ ከፍ ብዬ እበራለሁ ጃሚሃ ዳቡሳ በዚህ አሁን ባለንበት ወር ውስጥ ወሩ ከመዘጋቱ በፊት እግዚአብሔር ቤታችሁን ሾክ ደሚያረግ ታምራት ይመጣዋል የሚያስገርም ታምራት ቤታችሁን ይመጣዋል ነው ያልኩት አካጂ ባዲያ ማሶ ፕራዲያ አስደናቂ ነገር የቤትን ኢኮኖሚ ይነካዋል የቤትሽን ቋንቋ ይነካዋል የቤታችሁን ሰላም ይነካዋል አይ ፕሮፌሳይ ትንቢት እናገራለሁ ለእግዚአብሔር ህዝብ ለእግዚአብሔር ህዝብ ይሄ የጁላይ ወር የሐምሌ ወር ከማለቁ በፊት አንድ ሰው በኢየሱስ ክርስቶስ አሰራር ይደነቃል ተቀበሉ ሄ ራሃባ ያታባሲያ ፖራዲያም ዩ አር ጊቦር አሜን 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 ሰይጣን የነገረኝን አልሰማም በሉ እግዚአብሔርን ግዜ ይጠይቃል ሄዋን አለ የእግዚአብሔርም ድምጽ በገነት ይመላለስ ነበር እግዚአብሔርም አዳምን ሄዋንን ጠራቸው ይላል ወዴት ነህ ሲል ራቁቴን ስለሆንክ ፈራው የዚህ ግዜ እግዚአብሔር ምን እንዳለ ታቃለ ማን ነገረ ኦ አንቺ ደካማ መሆንሽን ማን ነገረሽ አንቺ እንደማትቺ አንተ እንደማትችል ማን ነገረ ይሄ ጋኔን ያወራህን አይደለም አንተ እግዚአብሔር ያወራህን መልአኩ ሸታ መሰለህ እንዴ በጌዲዮን ድካምና ፍራሃቱስ መጥቶ አንተ ጽኑና ኃያል ሰው ነህ አይ ቻታካቪያ ሳፕሩዲያ አንድ ሰው አሜን ይበል እግዚአብሔር ይዋሽ ዘንድ ሰው አይደለም አንድ ሰው ጮሆ እግዚአብሔር ያለኝ ነኝ ይበል ባካች ሄይ ቹቻቹናንሶ ማሃዳቢያ ሳታሊባዲያ በናዝሬቱ ጌታ በኢየሱስም ለቤተሰቦቻችሁ እናንተ በረከት ሆናላችሁ ምናልባት ከናንተ ቤተሰብ ሚሊየነር እንኳን ባይሆን በጌታ በኢየሱስም ከናንተ ቤት ውስጥ ሚሊየነር አንተ ነህ አንቺ ነሽ አበዳሪ ባይኖር አንተ አበዳሪ ሆነህ ትገለጣለህ አበዳሪ ባይኖር አንቺ አበዳሪ ሆነሽ ትገለጫለሽ አረድ ጮሁና አሜን በሏ I am gibor I am mighty I am strong and so ጮሁ አሜን ይበል ባካችሁ እኔ ጽኑ ሰው ነኝ በሉ እኔ ኃያል ሰው ነኝ በሉ አሜን ደካማ አይደለሁም በሉ ልፍስፍስ አይደለሁም በሉ ፈሪ አይደለሁም በሉ ያልተሳካለት ሰው አይደለሁም በሉ እኔ በሉ ጽኑና ኃያል ሰው ነኝ yes glory ክብር አንድ ሰው ክብር አየህ የእግዚአብሔርን እውነት ከሰማይ ሲሰማ ድካምህን ሳይሆን እሱ ያለህን ትቆጥራለህ ያን ጊዜ በርተተህ ትወጣለህ አሜን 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 እስኪ አንድ ሰው አጠገቡ ያለውን ሰው በግራ በቀኝ አንድ ሰባት ሰው ራስህን ሳይሆን እግዚአብሔር ያለህን ነህ በሉት ፓቻቡ ሳሪያ ዲና ሃታሊ ቬኒያ ራካባ ጋዲያማስ
ነ ነ ምናልባት ይሄንን እግዚአብሔር እየተናገረሽ ባንክሽ ላይ 0.000 የዜሮ ብዛት አቤት አቤት ሊሆን ይችላል but still እግዚአብሔር ደዚህ ይለሻል ባለ ጠጋ ነሽ አዎ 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 አያዳጋየራባሳታቢያሳማ ማዳያ ዘግያ ታቡራ ሳፒያ አንድ ሰው ጮሆ አሜን ይበላ አም ግቦር ሄይ አሜን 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 ምናልባት እግዚአብሔር ይሄንን ቃል እየተናገረሽ ባለሽበት ቦታ ከሰባት አቅጣጫ ብድር ውስጥ የተነከረ ማንነት ሊኖርሽ ይችላል ነገር ግን እነግርሻለሁ አንቺ አበዳሪ ነሽ አበዳሪ አሜን yes ሸሃዳቢያ ሰማ ሸሃዳቢያ ሰማ ሸሃዳቢያ ሰማ በያታማን ዱፍራ አው ምናልባት ያላችሁበትና ያላችሁበት ሁኔታ እግዚአብሔር ከመናገራችሁ ሐሳብ ጋራ በጣም የተራራቀ ሊሆን ይችላል but still you are mighty you are gibor በለው ዝም ብለህ እኔ gibor ነኝ በልባከ እኔ ጽኑና ኃያል ነኝ በልባከ እኔ gibor ነኝ በላ አሜን yes yes now ሰው ብዙ ነገር ሊልሽ ይችላል የማይሳካለት እማትለወጥ ከአመት አመት እማትሻል ሁሌ ያው ምንም የማይበረከትላት ነገር ግን ልሻለሁ አንቺ ጽኑና ኃያል ሰው ነሽ እግዚአብሔር ያየው ነገር አለ አሜን ጌዲዮን በብዙ ሙግት ከመላኩ ጋር ያለ መላኩ ድንገት አቋረጠው ገባና ዝም በላለው አሁን እሲለው አንተ አለው አሁን የምትፈራቸውን ሚዲያማውያንን እንደ አንድ ሰው አርገ ትመታለህ አለው አይ ሸሃዳቢያ ሳሙ አንድ ሰው አሜን አላለኝም ዛሬ ያ ፈሪሳው እንዴት እንዲ ማሰብ ይችላል የሚዲያንም ብዛት የጦራቸውን ኃይል እያሰበ ያለ ፈሪሳው ነበር ጽኑና ኃያል ሰው ይያለ የሚናገረው ጊቦር እንደሆነ የሚያወራው የእግዚአብሔር መልእክተኛ ደገመለት የምታያቸው እነዚህ እንዳንበጣ እንዳንበጣ ምታ እንደ አንድ ሰው አልፍ ጠላት ያላችሁ የኑሮ ጠላት የከፍታ ጠላት የትዳር ጠላት የስኬት ጠላት የከፍታ ጠላት የመውጣት የመግባት ጠላት የድሪማችሁ የተስፋችሁ ጠላት የተስፋችሁ ገና ይሆናል ብላችሁ የምታስባችሁ ጠላቶች የበዙባችሁ ራሳችሁን ስታዩ በጠላቶች እንደተከበባችሁ ያያችሁ እግዚአብሔር እንደዚህ ይላችኋል እግዚአብሔር ከሰጣችሁ ስም የተነሳ እንደ አንድ ሰው ትመታላችሁ በሃዲያ ማሳፋ አንድ ሰው ጮሆ ጣላቶቼን በሉ እንደ አንድ ሰው እመታቸዋለሁ እግዚአብሔር እልፉን ጣላት አንድ ሰው አርጎ ፍቴ ያቆመዋል ለአንድ ሰው የሚሆንለት እንደዚህ ነው ምክንያቱም በዘመናቸው አይታቸዋል የኑሮ ስትሉት የንትኑ ይበቅላል ይሄንን ነገር ተስተካከለ ስትሉት በዚህ ጋር አንዱ ብቅላል ጣላት ብዙ ነው መስመሩ ነገር ግን ሰብስቦ አንድ አርገ ሸታቢያ ባሰ ያለው ወሰዱ በኢየሱስም በኢየሱስም የእግዚአብሔር ክብር በላያችሁ ላይ መጣል ዛሬ አሜን እንደ አንድ ነው መተመታው ከዚህ በኋላ አሜን አሰሱንም ገሰሱንም በፊትም በኋላም በላይም በታችም በግራም በቀኝም የሚመጣውን ጠላት ደጋሚውን አሟርተኛውን ጠንቋዩን አስማተኛው ሞራ ገላጩን በሌሊት የሚበር በቀን የሚሄደውን ክፉን ሟርተኛ ተናጋሪውን የችግሩን የድህነቱ አንድ ላይ አንድ ላይ ትመታለ አንድ ላይ ጀሃማዲያ ወሰብ አንድ ሰው አሜን ይበል አቤት እግዚአብሔር እየሰራ ያለው ነገር አቤት እያሳየኝ ያለው ነገር ብዙ ነው አሜን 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 ከዚህ በኋላ በተናጠል አንድ አንድ እየተዋጋ አታስቀርም ሰብስበ ጨብሰ ደሜ በቃ አሜን ጨጨብሰ ደሜ በቃ አሜን ወው አንዴ ሰብስበ ዋ ረሃዳቢያ ሰፋ ማመን ካልከኝ አንተ ጽኑ ኃያል ነህ አሜን
أنت إغزيابير أملاك يتناغرانا بإيسوس سم أهون انداله عند زهونا أبا سمي بارك أبا سمي بارك أبا سمين كدسكوت أبا سمين كفادركوت أبا سمين فاركوت هوني ألكين سلادركين آمين سيجو تشاچون انسو ها كفارغونا اني طلات يالنين ايدلهم اني سو يالنين ايدلهم اني راسي يالكوتن ايدلهم اني اغزابيهر يالنين ارسو حيالو جيتا يالنين نين يا درغن ينين آمين كذي بوحالا اندى يقوب سنفنات تناغرم لمن آتلم لمن ميبالت اياك اي نورهم اغزابر عملاك ينناغرن او اغزابر عملاك بزوچا چونيك اجرال زاري I am Gibor ها دزي ستاو كذي بوحالا وندم مين Gibor Gibor A, Gibor B ليهون اجلال آمين أنت حيال أنت تسنو انديتنا اللهوي أنت برتو وندمين ديتنا أنت برتو وندمين ديتنا أنت برتو تسنو ديتناش آمين أيتا يمدكام بك أكزي بوالا آمين يميتا يون نغر إيا شارك إغزيابر بالو أونتنا يتم بيتكال إيا شارك إيا دفت تتكتال فال እግዚአብሔር ያለሽ ማን ነው? ጊቦር ነሽ አንቺ ማን ነሽ? ጊቦር ነሽ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።